ትላንትና ነገብለው ነገር የለም አመር ውስጥ ብቻ ነው ያለው ወይም ደሞ ትላንትና ሽናሳይኝ የለም ነገሽና ሳይኝ የለም አመር ውስጥ ግን አለ የመጀመሪያው ነገር እኛ አንሞትም ማለት አይደለ ይሄ ምንድነው የምንሞተው እኛ አይደለንም ስለዚህ everybody saw simote nalen saw nqabrallen hazan emibal neger allena bewlet neger tinish clear na adirgat of course mulu la mulu gilts ayenum gin ye saw lij hemamna moten emiyamataw be memory na be addiction no ibalal adella yabal malata ya min ale beselesh hulet alama no yallo qedim yalshu ye wuchu alama no genzeb magnet tilik company memesret metsaf metsaf wede wuchi expand madreg mechalebin ya kin ye hewatachu wanna alama no aymeslenye ዛሬ አቅዱ ዛሬ ልፉ ዛሬ ድከሙ ዛሬ ያቅማችሁን ጣሩ ራሳችሁን አሰቃዩ በጨለማ ውስጥ ሂዱ ተሳሳቱ አጥፉ ነገ ትልቅ ይወት ትፈጥራለህ አንድ ነገር መለወጥ ትችላላችሁ እሱም የራሳችሁን ህይወት ነው ክብራትና ክብራን እንደምን አመሻችሁ ለኢትዮጵያ ብርሃን የሬዲዮ ዝግጅት ጀምሯል በአዋሽ ኤፍኤም 97.7 ዛሬ አርፍልናል አድማጮቻችንን በታላቅ ይቅርታ እንጀምራለን ጎንበስ ብለናል በርግጥ ለማውራት ካሰብነው ነገር ጋር አብሮ ይሄዳል ዛሬ ምንድነው አሁን ከጊዜ ጋር በተያያዘ አንዳንድ ጊዜ እንዳስብሽው ነገሮች አይሆኑም ማለት በአንድ ቀን ውስጥ በአንድ ሳምንት በአንድ ወር በአንድ አመት ይሆን ነገር አደርጋለሁ ቲና አይሳካ በተለይ አምሮሽ በጣም ይፈጥናል ስትዘገይ ሲጀመር ፍጥረትን ስትመለከቺ ፐርፌክትሊ ነው የሚሰራ ከሰው ልጆች ውጪ የሚፈጥንም የሚዘገይም ፍጥረት የለም ያ እንስሳትን ስትመለከቺ ዛፎችን ስትመለከቺ ፀሐይን ስታይ በፈጣሪ ህግ ነው የሚኖሩትና ሰዎች ጋር ይሄ የመገኘት ችግር አለ ስለዚህ አንዳንድ ጊዜ ያሰብነው ነገር በሰዓቱ አይሆንም መቀበል መቻል አለብን ምን ይባላል መሰለሽ አንዳንድ ጊዜ አንቺ ያቀርሽው ካልሆነ ፈጣሪ ያቀደው እየሆነ ነው አክቹሊ ሁሌ እኮ ግን ያናዳል ምክንያቱም ስህተት ብሎ ነገር የለም በዚህ ዓለም ላይ በነገራችን ላይ ማለት ነው ለምሳሌ አንዳንድ በ25 አመታቸው ማግባት ፈልገው ያለገቡ ሰዎች አሉ በ30 አመታቸው ቢዝነሳቸው መጀመር ፈልገው ያልጀመሩ ሰዎች አሉ እነሱ ያቀዱት ነገር አለ በዚህ ጊዜ መሆን አለበት ይላሉ ካልሆነ በጣም ራሳቸውን ይጎዳሉ ዛሬኛ ለምሳሌ of course በጊዜ ተገኝተናል ግን በተለያዩ ምክንያቶች ስቱዲዮ መግባት አልቻለም ግን ምንድነው የራሱ የሆነ ከለር አለው በተለይ አሁን ለማውራት ካሰብነው ነገር ጋር ማለት ነው ዛሬ አቀርነው ስለመገኘት ነው ባለንበት ቦታ ውስጥ ሆነን ትክክለኛውን ነገር ስለማድረግ አለማችን ላይ ጥናት ሲሰራ እኔ ራሴ አጠናለሁኝ ጥናቶችን ያለሁኝ ስኬታማ ሰዎችን አጠናለሁኝ የሰዎች የስኬታቸው ሚስጥር ሙዚቀኞች ይሁኑ ፖለቲከኞች ይሁኑ እግር ኳስ ተጫዋቾች አትሌቶች ይሁኑ ትልልቅ ማኔጀሮች ይሁኑ ከስኬታቸው በስተጀርባ ሲያወሩ ሲሰሩ ቢዝነሳቸውን ሲመሩ መገኘት የሚባል ነገር አለ ገባሽ ባሉበት ቦታ ሆነው ማውራት ባሉበት ቦታ ሆነው መጫወት ባሉበት ቦታ ሆነው መነገድ ፓወር አለ ወይም ከፈጣሪ ጋር መሆን ማለት ነውና ጊዜ አንዳንዴ ወርቅ ነው ይባላል ግን ወርቅ አይደለም ያ መገኘት ምንድነው ላይክ ከኢንፎርሜሽን ሳይሆን ከኖርኩት አንጻር መገኘት ምንድነው ብዬ እየጠየቅኩ ነበርና መገኘት ያለ ሰዓት መኖር ነው መሰለኝ አይደለ ያለ ሳይኮሎጂካል ሰዓት ታይምለስ ነው ሁለት ነገር አለ ያለ ሰዓት ስንል ይሄ clock time ይባላል psychological time አለ clock time ማለት ለምሳሌ 11 ሰዓት ላይ ፕሮግራም ይጀምራል ስለዚህ 10 ሰዓት ከመናም ለዚህ አካባቢ ምን ሆነ አለብኝ ማለት ነው ስለዚህ ላስቀመጥከው ሴት ላደረከው ነገር በሰዓት መገኘት አለበት አችል እንድታደርከው psychological time ማለት ግን ይሄ ምንድነው ትናንትና ነገ የምንጠብቃቸው በጣም ብዙ ነገር አለና በጣም ብዙ ሰው የሚኖረው ትናንትና ነገ ላይ ነው ስለዚህ ይሄ ምንድነው clock time የምንለው ሰዓት ላይ ያስቀመጥነው ነገር ለነጋችንችን እናደርገው እኛም ማየት የምንፈልግበት የሆነ ቦታ አለና እዛ ላይ ለመድረስ እቺ ሰዓት ታስፈልጋለች ብላ ነናችሁ ለማድረግ ግን ይሄ psychological time የሚባለው በልብ ሆና
ትናንትና ነገ ላይ መኖር ነውና መገኘት የሚባለው የቱ ነው ካላችሁ የሳይኮሎጂካል ታይም ላይ የዛን ጥቃት ማሸነፍ ማለት ነው because ሁላችንም በሳይኮሎጂካል ታይም ጥቃት አለብን ትናንትና ነገ ላይ የምንኖረው ነገር ማለት ነው ስለዚህ ከዛ ፍሬ ሆኖ መኖር ነው መገኘት ነው ሲጀመር ትላንትናና ነገ ብሎ ነገር የለም አመር ውስጥ ብቻ ነው ያለው ወይም ደግሞ ትላንትና ሽና ሳይኝ የለም ነገ ሽና ሳይኝ የለም አመር ውስጥ ግን አለ ስለ ትናንት ማሰብ ፊል ማድረግ ትችያለሽ ስለ ነገ ማሰብ ፊል ማድረግ ትችያለሽ እነዛን ግን መቆጣጠራችን ብቻኛው መቆጣጠር የምትችዩ ነገር አሁን ነው አሁን ውስጥ ችግር የለም አሁን ውስጥ የፈጣሪ መንፈስ አለ አሁን ውስጥ ሰላም ደስታ አለ አሁን ውስጥ ሁሉን ነገር የሚመራው ያምላክ መንፈስ አለ ብዙዎቻችን አንተ ማን ስንባል የትናንትና ጠባያችንን ታሪካችንን ስማችንን ትናንትና ውስጥ ያደረግነውን ነገር ነው ምንናገረው ለመደሰት ደግሞ ነገ መምጣት አለበት ስካገባ ስክወልድ ብርስካገኝ መጻፍ ውስጥ ይታተም ይሄና ያስኪዮን ይያልን ቅዠት ውስጥ ነው ምንኖረው ስኪታማ ሰዎች ግን ሁሉ ላይ ካለው የፈጣሪ መንፈስ ጋር ይገናኙና ከፍልፍታቸው ያለውን ነገር በሙሉ ኃይል ያደርጉታል ስለዚህ ከአሁን ወደ አሁን የሚያደርጉትን ነገር እየለወጡ በጊዜ ሂደት ውስጥ ትልቅ ስኬትን ይፈጥራሉ ትናንት ማለት ያረጀ አሁን ነው ምክንያቱም አሁን ሳይሆን ትናንት የሚሆን ነገር አለ ያ ግን ማን የዚህ ጋር በጣም የሚገርም ሐሳብ አነሳ አሁን ላይ የፈጣሪ መንፈስ አለ ብላል አሁን ጌትነታችን የምንኖርበት ነገር ነው አይደል ግን በጣም ብዙ ሰው ምን ይላል መሰለ ራሴን ያገኘሁት ትናንት ባሳለፍኩት ኤክስፒሪየንስ ነው ኦፍ ኮርስ ትናንት ያሳለፍነው ኤክስፒሪየንስ የትናንት ማንነታችን ትናንት ያደረግናቸው ነገሮች ሳምሃው ዛሬ ለምናደርገው ነገር ፓተርናችንን ሴት አድርጎልናል አይደል ትናንት የተራመድኩበት መንገድ ነው ዛሬ መራመደው ባለፈውም ብለናል እኮ ምጽፉበት መንገድ ትናንት የጻፋችሁበት መንገድ ነው የተራመዳችሁት ትናንት በተራመዳችሁበት መንገድ ነው ትናንት ያደረጋችሁት ነገር ሀቢታችሁን ሰርቶታል ግን ጌት ነት የሚባለው ነገር የሚመጣ አሁን ላይ ስንኖር ነው ምንም ሳይቃል እኮ በአምሳሉ እንደተፈጠረን ያቃል እሱም እንደይተን የምንጠራው ፈጣሪ በአምሳሉ ነው የፈጠረን እሱ ማለት ግን እኛን ሆኖ አለ አይደለም እሱ ላይ ያለ ጌትነት እኛ ላይ ማንጸባረቅ ይችላል ነው እሱም የሆነው ደግሞ ነገን ከመጠበቅና ትናንት ላይ ከመጎተት አልፈን ዛሬ ላይ መቆም ስንችል ትልቁ ነገር ህይወትና የህይወት ሁኔታ ይለያያሉ ሰዎች የማያውቁት ነገር እኔ ማን ነኝ እነት ላይክ ስሜን ነኝ የትናንት ጠባይ ነኝ ገንዘቤ ነኝ የተማርኩትን ትምህርት ነኝ አይደለው እኔ ባምሮ መረዳት አልችልም ነው ራሴን ማለት ነው just አሁን ውስጥ ያለው የማልነካ የማልዳሰስ የማልሞት አቶሚክ ቦምብ መሳሪያ እንኳን የማይገለኝ ኦሪጅናል አምላክ ነኝ መመስል መንፈስ ነኝ ኦኬ ይሄ ኦሪጅናል ማንነቴ ነው ከዚህ ማንነቴ ላይ ግን የተጫኑ የተለያዩ ጠባዮች አሉ ስሜቶች አሉ ታሪኮች አሉ እነዛን አይደለም ጥሩም ይሆኑ መጥፎ ማለት ነው አሁን ሰዎች ግራም ይጋቡት ማን እንደሆኑ አያቁም ዓለማችን ላይ ማንነታቸውን በስትክክል የተረዱ ለሀገራቸው ለዓለም ብርሃን የሆኑ ሰዎች በጣም ጥቂት ናቸው ማን ናቸው ከየት እንደመጡ የሚያቁ የት እንዳሉ የሚያቁ ወዴት እንደሚሄዱ ከሞት በኋላ የሚያቁ ሰዎች ብዙ አይደለም አብዛኞቻችን የምንጫረሰው ሰላም ያጣነው የምንደፍረው የምንበጠብጠው ማን እንደሆነን ስለማናቅ ነው ማንነታችን አሁን ውስጥ ነው ያለው ማንነታችን አይሞትም አይበሰብስም ማንነታችን አምላክን ይመስላል ምንም ነገር ማድረግ ይችላል መጀመሪያ ግን ማን እንዳልሆነን ማወቅ መቻል ነው የመጀመሪያ ነገር እኛ የአምሮአችንን ሐሳብ አይደለም አምሮአችን ዝም ብሎ ያስባል አይደለ ሳይንስ ምን ይለመሰሽ በቀን ከ60 እስከ 70 ሺህ የሚጠጉ ሐሳቦች በሰው አምሮ ያልፋሉ አብዛኞቹ ደግሞ አሉታዊ ናቸው ያስጨንቃሉ የፍራት ናቸው የሚጥሉሽ ናቸው በልብሽ ዝም ብሎ ስሜቶች አሉ እነዛ ሐሳቦች መጥፎ ስሜት ይፈጥራሉ ገባሽ ያ ሐሳብና ስሜትን እኛ አይደለንም ከዛ ሐሳብና ስሜት ወጣ ብለን ያንን ሐሳብና ስሜት የምንመለከተውን አዌርነስ ወይም መንፈስ ወይም ዘላለማዊ ፍጥረት ነን እኛ ማለት ነው ያንን አሁን ባለፈው ስናወራ ነበር የሰው ልጆች ሜታ ኮግኒቲቭ ናቸው ምን ማለት ነው ሐሳባቸው ማየት ይችላል ሐሳብሽ ነው እሽ ታቀለሽ ስሜትሽ ነው እሽ ታቀለሽ ምን እንደው ስሜቱ ማኒ ከሱ በፊት ምን አልክ መሰለ አሁን ያንሳ ነው ያለው ሐሳብ ያልተነካውን ጭንቅላታችን የሚነካ በጣም ከባድ ሐሳብ ነው ከመልስ ይልቅ ብዙ ጥያቄ የሚያመጣ ሐሳብ ነው እና በጣም በርግጠኝነት ይሄን ሐሳብ መጀመሪያ ሲጀመረው የመጣው ጥያቄ በጣም ብዙዎች ጋር እንደሚመጣ ቃለው የመጀመሪያው ነገር እኛ አንሞትም ማለት አይደለ ይሄ ምንድነው የምንሞተው እኛ አይደለንም ስለዚህ
everybody saw simot na yallen sawun qabrallen hazan emibal neger allena bewlet neger tinish clear na adirgat of course mulu la mulu gilts ayenum gen የሰው ልጅ ህመምና ሞትን የሚያመጣው በሚሞሪና በአዲክሽን ነው ይባላል አይደለ? ህመም ፍርሃት የሚመጣው አሁን በጣም ብዙዎቻችን የምንፈራው እንደ ሰው ልጅ እንደ ሰው እንደ ሰውኛ እንደ ማህበረሰብ እንደ ኢትዮጵያ ምናምን አይደለ? እንደ ሰው ልጅ በጣም ብዙዎቻችን የምንፈራው ሞትን ነው። የሆነ ነገር የመጨረሻው ስቴጁ ሞት ነው የሚያመጣው። በጣም ከባድ አደጋ ሞት ነው የሚያመጣው። በጣም ከባድ የሆነ የሚያስጠላ ሪሌሽንሺፕ ገደለህ ነው አይደለም ይባላል። ስለዚህ የመጨረሻው ነገር ሞት ነው። ሞት ደግሞ ፍርሃት ነው። ፍርሃት ያለ ብነክ ፍርሃት ምንድነው? ሚሞሪያችን ነው። ትናንት ላይ ያጠራቀም ነው ኤክስፒሪየንስ ነው ፍርሃትን ያመጣው። ሁለተኛው ደግሞ አዲክሽን የሚባለው ነገር ነው። ፍቅር በጣም አዲክቲቭ አድርጎናል። የሆነን ሰው በጣም መለየት የሚከብደን አዲክቲቭ ስለሆነ በጣም ያ ሰው ልምዳችን ስለሆነ ሱሳችን ስለሆነ ነው አይደል? ስለዚህ ይሄ አንሞትም የሚለው ነገር ከሁለቱ ፍሬ አይደለንም ይያለ ነው። ባለፈው ስለ ነፃነት አውርተናል አይደል? ስለዚህ መገኘት የሚባለው ነገር መሰረቱ ነፃ መሆን ነው። ነፃ መሆን ከምንና ከምን ከፊር እና ከአዲክሽን ወይም ደግሞ የምንፈራው በጣም ነፍ ነገር አለ። ፍርሃታችን ያመጣው ደግሞ ሚሞሪያችን ወይም የትናንት ውስታችን ነው። ሁለተኛው ነገር ደግሞ አዲክሽን የምንለው ነገር አዲክሽን በህይወታችን በጣም ብዙ የለመድ ነው። ምናልባት ጠዋት ተነስተን የምናደርገው ትንንሽ ነገር ሊሆን ይችላል እና ሁለቱ ነው ፍሪደማችን ወይም ነፃነታችን የነጠቀን ነገር እና ሁለቱ ሲስተካከል ነፃነታችን ይመጣል። ነፃነታችን ካገኘን አሁን ላይ መሆን እንችላለን ነው። አሁን ላይ መሆን የምንችለው ደግሞ ነፃነት ቢዮንድ ሁለት ከገለጽናቸው ነገሮች እና ያን መሆን ስንችል ሚሞተው ስጋችን ወይም ኤክስፔክቴሽናችን የትናንት ታሪካችን እንጂ ነፍሳችን እንዳልሆነ የምናቀበት ስቴጅ ላይ እንደርሳለን ማለት ነው። አሪፍ ነጥብ። ማለት ሰዎች የማናቀው ጠባብ መንገድ አለ በልባችን። ያልተማርነው ቤት ያልተነገረን ቴሌቪዥን ሬዲዮ ያልነገረን የነፃነት የሰላም የደስታ የፍቅር የማይገደብ ሀብት ምንጭ በእኛ ውስጥ አለ። ሃይማኖት ፈጣሪ ይለዋል፣ ሳይንስ ኤነርጂ ይለዋል፣ ስሙ አይደለም ግን በኔ ውስጥ ለምሳሌ ኤክስፒሪየንስ ማረገው ፍቅር አለ። በገንዘብ የማይገኝ የማይለካ በቃል እንደዚህ ለሰዎች የማልነግረው ትልቅ ደስ የሚል ስሜት አለ በውስጤ ውስጥ ከምንም ነገር ይበልጣል። ገባሽ? አሁን ይሄንን የሚያውቁ ሰዎች ብዙ አለ። ብዙ ሰዎች አንድ ቀን አርፋለሁ፣ አንድ ቀን ነፃ ወጣለሁ። ፍቅር ራሱ ሱስ ነው፣ የአእምሯችን ጠባይ ስለሆነ ማለት ነው። ወይ ትናንታቸው ላይ ስታክ ያደረጉ ሰዎች አሉ፣ ወይ ነገን ደግሞ በጣም የሚናፍቁ ሰዎች አሉ። አሁን ላይ ያለውን የፈጣሪን በረከት የፈጣሪን መንግስት ዘንግተውታል ማለት ነው። አያውቁትም፣ ብዙ ሰዎች አያውቁትም። አሁን ስናወራ ለብዙ ሰዎች ግራ ያጋባል፣ ግራ ያጋባል። ግን ምንድን ነው ኢትዮጵያውያን የሃይማኖት ሰዎች ነን። የመንፈስ ፍሬ ሰላም፣ ደስታ፣ ፍቅር ነው። ገባሽ? ያ ደግሞ የሚገኘው የፈጣሪ መንግስት በልባችን ነው ከተባለ እዛ ውስጥ ነው የሚገኘው። ግን አብዛኞቻችን የምንኖረው በዚህ በሶስተኛው ዓለምና በአእምሯችን ሐሳብና ስሜት ነው። ገባሽ? ትላንትሽን ይቅር ስትይ ነገን ኮምፕሊትሊ ለአምላክ ስትሰጪ አሁን ውስጥ መኖር ትጀምሪያለሽ ማለት ነው። እዚህ ጋር በጣም የሚገርም ፖይንት አነሳ። ለእኔ ትንሽ መልስም ባይሆን ትንሽ የገለጸልኝ ነገር ጎል እናስቀምጣለን አይደለ? የሆነ ነገር በህይወት አገኛለሁ። ምክንያቱም የምንኖረው የምንሮጥለት ነገር ሲኖር ነው። የሆነ የምንሮጥለት ነገር አለ ብቻ በህይወት እንላይትን ለመሆን ይሁን ፈጣሪን በጣም ከትናንት በተሻለ ዛሬ ለማወቅ በጣም የተሻለ ትዳር ለማግኘት የተሻለ ቢዝነስ ምንም ይሁን ምንም የሰው ልጅ የሆነ የሚሮጥለት ነገር አለው። ለእሱ ደግሞ ቅድም እንዳልነው ይሄ የሰዓት አቆጣጠሩ ያስፈልገናል። የሚቆጥሩ ወይም ደግሞ ክሎክ ታይም የሚባለው ያስፈልገናል። ግን በጣም ይሄ ክሎክ ታይም የሚባለውን ነገር የሚገለውና መገኘታችን የሚገለው ነገር ምንድን ነው? ሰላም ቢዝነስ ትፈልጋለች። በጣም ትልቅ ካምፓኒ መስራት ትፈልጋለች። በጣም ፕሮዳክቲቭ የሆነ ቤተሰብ እንዲኖራት ትፈልጋለች። ይሄ ነገር ይመጣና ደስታዬን ከዛ ነገር ጋር አታች አድርገዋለሁ፣ ከአውትካሙ ጋር ማለት ነው። እስቲ ያን ማግኘት አለብኝ፣ ያ ነገር በጣም መምጣት አለበት፣ ጥሩ ቤተሰብ ማግኘት አለብኝ። ይሄ ግግም እንላለን አይደል? ከዛ ከአውትካሙ ጋር አታች ስትሆን የምንስተው ነገር ፕሮሰሱን ኤንጆይ ማድረግ እንረሳለን። ኤን ያ መገኘታችን የሚገለው ነገር እንደ ሰላም እንደ እኔ መገኘትን የሚገልብኝ ነገር ፕሮሰሱን ኤንጆይ ማድረግ ሳቆ ነው። ህልም ያለ እንዳገኘው ያደረኩት ሴት ያደረኩት ነገር አለ በህይወት ምንም ይሁን ምንም እርምጃዬን እያንዳንዱን እርምጃዬን ኢንጆይ እንዳላደርገው የሚያደርገኝ መንገድ ላይ የማየውን አበባ ሳላደንቅ እንዳልፍ የሚያደርገኝ ነገር የምደርስበት ነገር የግድ መያዝ አለብኝ ብዬ ሳስብ ነው። ወይም ደግሞ ከአውትካሙ ጋር አታስብ ነው ማለት ነው። ስለዚህ ለመገኘት ሰው በትንሹ ማድረግ ያለበት ነገር ምንድን ነው? በህይወት ያስቀመጡት ምንም ነገር ሊሆን ይችላል ማግኘት የሚፈልጉት ምክንያቱም ሁላችንም አለን አይደል? ግን እዛ ላይ እንድንደርስ የሚያደርገንና መገኘትን ኤክስፒሪየንስ እንድናደርግ የሚያደርገን ፕሮሰሱን ወይም ሂደቱን እንጀምራለን ስንጀምር ነው። ድህነት ከሆነ ሀብት ከሆነ
ወደ ሀብት የሚወስደን መንገድ ደሃ ሆነን እንጂ ነው እናደርገው ይገባል ማለት ነው። ያ ምን አለ መሰለሽ ሁለት አላማ ነው ያለው። ቀድም ያልሽው የውጭው አላማ ነው። ገንዘብ ማግኘት፣ ትልቅ ካምፓኒ መመስረት፣ መጻፍ ወደ ውጪ ኤክስፓንድ ማድረግ መቻል አለብን። ያ ግን የህይወታችን ዋና አላማ ነው አይመስለኝም። እዚህ ዓለም ላይ ስንሞት ገብቶኛል ሰዎች ስንሞት የኔ የሆነ ነገር በሙሉ ለሰው ይሰጣል። ልብሴ፣ ጫማዬ ያለኝ ነገር በሙሉ ሰው ይወስደዋል። ከዚህ ከሚነካው አላማ የሚበልጥ ግን የውስጥ አላማ አለ። ሰዎች ማወቅ ያለባቸው ሳይሰሩ ሳይነግዱ ሳይጻፉ ፈጣሪ ብቻ የሰጣቸው በዝምታ በይቅርታ በመተው በመቀበል የሚያገኙት ትልቅ ደስታ አለ። ደስተኛ ስለሆንሽ መኖርና ለመደሰት መኖር ይለያያል። ሰላም ስለሆንሽ መኖርና ለሰላም መኖር ይለያያል። ስለዚህ ሰዎች አምላካቸውን በልባቸው ሲያገኙ ውስጣቸው ያርፋል። ከገንዘቡ ከመጻፉ ከዝናው ከህንጻው የበለጠ ረፍት በልባቸው ይገኛል። ከዛ ደግሞ ወደ ውጭ አዩና ቤቴ ልገንባው ኦር ድርጅቴ ለመስረት መጻፉ ልሳ ተረጋግተው ነው የሚያርጉት። በሩጭ አይደለም። ለምሳሌ እንደባልና ክብራትና ክብራን ኢትዮጵያ አንድ ቀን ትልቅ ሀገር ስትሆን ህንጻው ሲገነባ ዲሞክራሲው ሲኖር ትምህርት ቤቱ ሲስፋፋ ሆስፒታሉ ምናርፍ ከመሰላችሁ እንዳትሸወዱ። ይበልጥ ስቃይ መከራ ውስጥ እየገባን ነው የምንሄደው። ብዙ ገንዘብ፣ ብዙ ስቃይ፣ ብዙ እድገት፣ ብዙ ስቃይ። ያደጉት ሀገራትን ማየት እንችላለን። ግራ ተጋብተዋል። በሌክዥሪ በሆነ ኢንቫይሮንመንት ውስጥ ግራ የተጋባ ማህበረሰብ ተፈጥሯል። ቅድም እንዳልሽው ግን ሰዎች ማን እንደሆኑ ሲያውቁ ከአምላክ ጋር ሲገናኙ ይሄንን ሞመንት ይወዳሉ። እንዳልሽው ሂደቱን ይወዱታል። ሲያደርጉት ለማድረግ ብቻ ነው የሚያደርጉት። ድህነትም እኮ አይሰማሽም በውስጥሽ ፈጣሪን ከያዝሽው። የዓለም ሀብት ሁሉ በውስጥሽ አለ። ሀብትም ድህነትም የሚፈጠረው ከአእምሮ ውስጥ ነው። ስለዚህ በልብሽ ማዕከል አላማሽ እንደሆነ አድርገሽ ስታምኝና እያንዳንዷን ሂደት ስትወጂ ከደቂቃ ወደ ደቂቃ ስታደርጊ የምታደርጊው ነገር ለመረዳት ከሚከብልሽ በላይ ትልቅ ስኬት ያመጣል። ያ ቅድም ምን አልክ መሰለ ሀሳብ መጎተት ላይ በጣም ጎበዝ። ኦራይት እሺ፣ ይሄ ምንድን ነው? የሰው ልጅ ድሃ እንኳን አይደለም አይደለ? ግን አሁን እያልን ያለነው ነገር ሊትራሊ መንፈሳዊነት ነው። አዎ፣ እምነትም አይደለም የሆነ ነገር ማግኘትም አይደለም፣ መገኘት የመንፈሳዊነት መንገድ ነው። ሁሉ ሰው መንፈሳዊነት ውስጡ አለ። አማኝ እሺ፣ አማኝ ሌላ ጥያቄ ነው። ግን ሁላችንም መንፈሳዊ ነን እና ድሃ አይደለንም። ማንም ሰው ድሃ አይደለም። ግን አንዳንዴ ኦን ልታደርገው ይሄ ዋጋ ልትሰጠው የሚገባ ችግር አለ። ዋጋ ይሄ ምን ችግሩን ስትፋጠጠው ይሄ ችግሬ ነው ስትል ዋጋ ያጣል። ስለዚህ የመገኘት የመጀመሪያው ነገር በህይወታችን ችግር የምንላቸው 1000 ነገሮች አሉና እኔ እንትን አለብኝ እኔ ፈራለሁ እንትን እንዳላጣ ፈራለሁ ይሄ እንትን ይያለኝ ነው ላይክ አውቶማቲካሊ እኔ ላይ አቅም አለው ያልኩ ችግር አቅም ሲያጣጣ አገኛለሁ። ለምሳሌ የሌሊት ፍርሃት ነበረብኝ። በጣም ትራፊክ የሆነ የሌሊት ፍርሃት ማለት ነው። ሌሊት ቤት ውስጥ ከመሆን እኔ ሌሊት መንገድ ላይ ብሆን ነው ይሻለኝ። እና ለምንድን ነው ይሄን ያለን ሴኩሪቲ የሆንኩት? ይሄን ላለማስታወስ በሆነ ነገር ሸፈነው ነበር እና ላይክ እሺ ልፋጠጠው ብዬ ስጀምር አቅም አጣ ሲጀምር ለሊት ላይ መገኘት ጀመርኩኝ ማለት ነው። ለሊት ላይ መገኘት ሲጀምር ለካ ስፕሪቹዋሊ ማደግ የምችልበት የኔ በጣም ፕራይም ታይም የሚባለው ለሊት ነበር ለካ። ስለዚህ የመጀመሪያው የመገኘት ሂደታችን ድሃ አይደለንም። ግን ድሃ አይደለንም አንተ ታውቃለህ ድሃ እንዳልሆን ካለ ግን የራስን መንገድ ወስዶብሃል። ስለዚህ በጣም ብዙ ሰዎች ይሄ ስለሚያስቀኝ ነው። እኔ ከዚህ በፊት ያስቀኝ ነበር የሆነ ሰው አንቺ ድሃ አይደለሽም ችግር የለብሽም ናም ሲለኝ እኔ ነኝ ህይወቴ ማቀው እንዴት እንደዚህ ትናገራለህ ነበር። ግን ያ ሰው የነገረኝ ለራሴ መንገድ ስጀምር ችግር ያቀም ሲያጣየሁት። ስለዚህ ይሄ የመገኘት ትልቁ ጥበብ ያለንን ችግር ኦን ማድረግ ችግራችንን ስም እየሰጡ መፋጠጥ ነው። ይኸውልሽ የመጀመሪያው ነገር እኔ አሁን ብዙ ሰዎችን ኮች አደርጋለሁ። ለምሳሌ ብዙ ገንዘብ የለኝም እኔ ግን በጣም ደስተኛ ነኝ። ብዙ ገንዘብ ኖሯቸው ደግሞ ደስተኛ ያልሆኑ ሰዎች ኮች አደርጋለሁ። በጣም ብዙ ሰዎች ማለት ነው፣ እዚህ ሀገርም ያሉ ውጭ ሀገርም ያሉ ሰዎች። ምንድነው ማን እንደሆንሽ ካላወቅሽ በስተቀር ይሄ ዓለም በሙሉ ያንቺ ቢሆን ጭንቀትሽ ከውስጥሽ አይወጣም።